በሶማሌ ክልል የተከሰተው ድርቅ አንድ ወር አስቆጥሯል። ዳዋሌ፣ ሊበንና አፍዴራ የተባሉ 3 ዞኖች የድርቁ ሰለባዎች ሆኗል። በዚህም ከግማሽ ሚሊዮን በላይ እንስሳት አልቀዋል። ከ460 ሺህ በላይ ነዋሪዎች ተፈናቅለው ወደ ጉጂና ድርቁ ወዳልተከሰተበት የሊበን ዞን አካባቢዎች መጠለላቸውን ክልሉ አስታውቋል። የሶማሌ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት መረጃ አስተዳደር ላሻም እንደነገሯት ድርቁ የተከሰተባቸው 3ቱም ዞኖች ከኬንያና ሶማሌ ጋር ይዋሰናሉ። 3 ዞኖች ነው ድርቁ የተከሰተው። በቃ በተለይ በ3ቱም ዞኖች ከሶማሊያና ከኬንያ ጋር ይዋሰናሉ። በተለይ ዳዋና ሊበን ከኬንያና ከሶማሊያ ጋር ይዋሰናሉ። አፍዴር ደግሞ ከሶማሊያ ብቻ ጋር ይዋሰናል። 3ቱም ድርቁ ተከስቷል። በተለይ በድንበር አካባቢ ያሉት ወረዳዎች የከፋ ድርቅ ነው የተከሰተው። በድርቁ ጉዳት ለደረሰባቸው ሰዎች አስቸኳይ ሰብአዊ ረድኤት ለማድረስ የክልሉ አደጋ ስጋት አመራርና ለጋሽ ድርጅቶች እየሰሩ መሆኑን ዳይሬክተሩ አመልክተዋል። ክልሉ አደጋ ስጋት አመራር ኮሚሽን እና ለጋሽ ድርጅቶቹ የድርቁን ሁኔታና ከቀያቸው በድርቁ ሳቢያ ከቀያቸው የተፈናቀሉ ዜጎች ሁኔታ እያዩ ነው ያሉት። መንግስትም አስቸኳይ እርዳታ ለማድረስ በጅጅጋም በፌደራልም ዝግጅት እየተደረገ ነው ያለው። ዳዋሌ ዞን በኦሮሚያ ክልል ድርቅ ከተከሰተበት ቦረና ጋር እንደሚዋሰን የሚናገሩት ዳይሬክተሩ አሁን ድርቅ የተከሰተባቸው አካባቢዎች ከ7ና ከ8 ወራት በላይ ዝናብ አለማግኘታቸውን አክለዋል። ዳዋ ዞን ደግሞ ከቦረና ከኦሮሚያ ቦረና ዞን ጋር ይዋሰናል። ከኬንያም ጋሞ እና ማነው መርሳሌ ዞኖች ጋር ይዋሰናል። በእነዚያም በኬንያ ያሉት 2 ዞኖች እና በኢትዮጵያ ውስጥ ያሉት 2 ዞኖች ነው፣ በኦሮሚያ እና በሶማሌ ማለት ነው። ድርቁ ተከስቶ በሺዎች የሚቆጠሩ በተለይ በዳዋ ዞን ወደ 180 ሺህ የሚባለው ዜጎች ነው ከቤት ንብረታቸው የተፈናቀሉ እና ወደ ጉጂ አካባቢ እና ወደ ሊበን አካባቢ የገቡት። በሶማሌ ክልል ድርቅ ከተከሰተባቸው ዳዋሌ፣ ሊበንና አፍዴራ ዞኖች 400 ሺህ የሚጠጉ ዜጎችም ከቤት ንብረታቸው ተፈናቅለው ወደ አጎራባች አካባቢዎች እንደተጠለሉ ዳይሬክተሩ ገልጸዋል። 460 ሺህ ዜጎች ከቤታቸው ከቀያቸው ተፈናቅሏል፣ በ3ቱም ዞኖች ማለት ነው። ከዛም በላይም ከዛ በታችም ሊሆን ይችላል። ለድርቁ እንደ ምክንያት የተጠቀሰውም በምስራቅ አፍሪካ የተከሰተው የአየር ንብረት ለውጥ መሆኑም ተጠቁሟል። ድርቁን ሁኔታ በምስራቅ አፍሪካ የተከሰተው የአየር ንብረት ለውጥ አስከትሎ የመጣ ድርቅ ነው እንጂ ድሮም እንደዚህ አይነት በተደጋጋሚ ሲከሰት ያልነበረና እንደ አዲስ መልክ አሁን እኮ ጋብ የሰጠው ድርቁ ራሱ ጋብ የሰጠው 6 ወር አይሞላም። በእነዚህ 3ቱም ዞኖች ላይ ዳዋ ወንዞች አካባቢ ነው። በክልሉ በተከሰተው ድርቅ የተፈናቀሉ በርካታ ዜጎች በተጠለሉበት የዋቢ ሸበሌና ዳዋሌ ወንዞች አካባቢም ድርቁ ይስፋፋል የሚል ስጋት መኖሩን ዳይሬክተሩ ላሻም ገልጸዋል። ከዚህ በተጨማሪም ከቅርብ ጊዜ ወዲህ በኦሮሚያ ክልል ቦረና ዞንና በደቡብ ክልል ዳሰነች ተብሎ በሚጠራው አካባቢም ድርቅ ተከስቶ በርካታ ዜጎች ከቤት ንብረታቸው ሲፈናቀሉ በቁጥር ይሄ ነው የማይባሉ ከብቶች እያለቁ መሆኑም ተሰምቷል። ከዚሁ ጋር በተያያዘ አሻም የነጋገረቻቸው የኢትዮጵያ አደጋ ስጋትና አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር እንደገለጹት በኦሮሚያ ክልል ከድርቅ ጋር ተያይዞ የተፈናቀሉ ዜጎችን ክርስቲያን ሪሊፍ የተሰኘ ግብረሰናይ ድርጅት በኬር አስፈጻሚነት እየረዳ እንደሚገኝ ገልጸዋል። በዚህም ኬር 204,756 ኩንታል እህል በሁለት ዙር ሲሰጥ የኢትዮጵያ አደጋና ስጋት አመራር ደግሞ 18,000 ኩንታል አልሚ ምግቦች ለቦረና ተፈናቃዮች ማድረሱን ኮሚሽኑ አስታውቋል። በሶማሌ ክልል በ3 ዞኖች የተከሰተውን ድርቅ ተከትሎ የተፈናቀሉ ዜጎችን ደግሞ የዓለም የምግብ ፕሮግራም እርዳታ እያደረገላቸው እንደሆነ ኮሚሽኑ ለአሻም ነግረዋታል።